መስቀል ኃይልና መስቀል ጽንና መስቀል ቤዛነ መስቀል መድኃኒተ ነፍስነ አይሁድ ክዱን ይነስ አመነ ወእለ አመነ በመስቀሉ ድህነ መድኃኔ ዓለም ተወከብን ታቅረብ ከንስቲ ተዘሰተይ ከበንቲ አየ ከርዬ ወሃሞተ ለሞተ ዚያከ ከመትክትል ሞተ መድኃኔ ዓለም ክርስቶስ በጊዜ ኮንከ ሕፃነ ፈርሃ ወደንገጸ በከየ ወሃዘነ ከይሲ ላሳታ ሔዋን ምነ ለገጽቀ ዘይቀትል በድንጋጼ ዘምስለቀራንብ ክልየ ለወ ወአማጽየ መድኃኔ ዓለም ዘኮንከ ባሕረ ኃጢአት ገሳጽየ አድኅነኒ በኪዳንከ እምኅቶነ እሳት ወእጽየ እስመ ልሳኑ ዘኮነ ሁለ ማጽየ ሰላም ለአዕይንቲከ ለአዕይንቲከ ወለ እዝንከ ሰማይ ከሰቀላይ አድረ መድኃኔ ዓለም ክርስቶስ ነፍሰ ዚአየ አጥይ አኮኑ እግዚእየ እግዚአብሔር መዋይ ዘታበቁል ሳይረ ባይህረ ታውኢ ሰላም ለመላእክት መድኃኔ ዓለም ዘቆምከ ቅድመ ቀያፋ ወሐና የዘኒ በመስቀልከ በከመ ሰማይ ጉዜና ምንት ይበቋከ አነ ሙስና ሰላም ለከናፈሪከ ወላፉከ ዘጢመ ለከናፍሪከ ወለአፉከ ዘጥመ ከመ ወይን ከራሚ ምድረ ረሃሞት ፍጹመ መድኃኔ ዓለም ክርስቶስ እንተ ትገብር መድንመ ከማኅፀንኩ በኪዳንከ ኢታስመአኒ መርገመ አመ በደኃሪት ለመጽእ ዳግመ ሰላም ለአስናኒከ ወለልሳንከ ዘሰበከ ለአስናኒከ ወለልሳንከ ዘሰበከ ግእዛነ ዓለም ቀዳሚ አመዲ በመስቀል ቆምከ መድኃኔ ዓለም ክርስቶስ ዘይየሰው ቃልከ ለነፍስየ መልአከ ሞት አመ ያቀውማ ቅድሜከ እግዚኦ እግዚኦ ይትሚት ገጸከ በላይ ለመስቀል ዘከልሃ መድኃኔ ዓለም ስራይ ኃጢአትየ ብዙሃ ወይታማስና ለነፍስየ እጸንሃከ ጸኒሃ እምድረ በላይኩ ሥጋከ ንጹሃ አሜን።
መዳን የዓለም ክርስቶስ በቀራንዮ ስቁል በለኒ አርኩከ በእንተ ማርያም ድንግል እስመ ኄር አልዎ ልመልእከ ቃል ለመታክቲከ ሰላም ለመታክቲከ እለ ጦራ መስቀለ ወለዘባን ከሰላም በዘባነ ኪሩብ ዘተሌለ መድኃኔ ዓለም ክርስቶስ ዘኢታምር በቀለ ተማፀንኩ በጻድቃኒከ እለ ወሃብኮሙ ቃለ ለጸጉአ ስመክሙ እምኄር ብሂለ መድኃኔዓለም ክርስቶስ ዘሀበኒ ለሰእነ የምዕራፍ አጽራረ ነፍስየ እለ ይጻረሩኒ ዘልፈ በአራተ ቤታ ለሲኦል ኩኑ መንጸፈ መድኃኔዓለም ክርስቶስ ፈጻሜ ስምረት ወጻዕ ጊዜ ተቆልቆለ ደመገወ ከመብረቅ ዜናከ ተሰማ ባረ ወሰርቅ ለኩርናእከ ወለእመትከ መአድም ተሰፋ መንገለይ ምን ወጽቅ መስለከ ክርስቶስ መድኃኔዓለም ከመታብአኒ መንገለ ገነት ኤዶም ሀብአልዎ ደውየ ወአልዎ ሕማም ሰላም ለእናፍከ ዘተወክፈ ስቃያ ወላ ጻቢከ አስር ዓለማተ ኩሉ ኬንያ ለየዋን ምነ ከመታስተስሪ ጀጋያ አንተ ነው ክርስቶስ ለነሳጣን ምስካያ ወአንተ ነው መድኃኔዓለም ለዓለም ጣያ ዘበላይ ሊሆን ተጽፈ ትእዛዝ አስርቱ ቃላት መድኃኔዓለም ክርስቶስ ትታየኒ ለምን እፎ ትልዋ ለነፍስየ በከመየ ዳዊት እብለከ አምላኬ በኩሉ ሰዓት መድኃኔዓለም ክርስቶስ ምሯረት ከመተከዘየ ቃለ ምሕረት ከታ ታሰምሃኒ ማል እብለከ አምላኪየ በኩሉ ጊዜየ ለልብከ እግዚአብሔር ናዝራዊ ነቢይ ወመንፈሳዊ መድኃኔዓለም ክርስቶስ ሕፃን ወአረጋዊ እፎ ቀሰፉከ ለነሳጣን ኖላዊ አውደ ጲላጦስ መስፍን ከመ ገብር አላዊ ሰላም ለኩልያቲከ ክልኤቱ መንገድ
ለፊየ ከመወርሃ ጋግ ዘያቱ እግዚአብሔር አሐዱ ወእግዚአብሔር ሰለስቱ አንተ ኖ ቶለነ መድኃኔ ዓለም ክርስቶስ ዘትነብር በላይ ለችሩ ወረድከ በፈቃድከ መንገለ ሰማይ ረጂብ ከመ ትፈጽም ኩሎ ፈቃዶ ለአብ መድኃኔ ዓለም አድኅነኒ እምተጽንዕ ዓለም ወባዕስ እስመ አልቦ ዘያድኅን ዘእንበልየከ ክርስቶስ በሰማይ ወበምድር በባሕር ወበየብስ ዘአትርኅዎ መድኃኔ ዓለም ክርስቶስ አድኅነኒ እምተ መንድቦ ወአብአኒ ቤተ አቡከ እምይገብር ከብከቦ እስመ እንበልየከ ባዕድ ዘአምር አልዎ ሰላም ለሐውቄከ ኃይለ አርያም ዘቀነተ ለሐውቄከ ኃይለ አርያም ዘቀነተ ወለአቅያጺከ ሰላም ጊዜ ታወጽ ነፍሳተ እግዚአብሔር መሐሪ መድኃኔ ዓለም አንተ ጊዜ ውረትየ ምርሃኒ ብሎተ እስመ ፍኖተ ጽድቅ ለኩራ የአምር ምንተ